የማይደፈሩ ርዕሶችን የደፈረ ድምጻዊ ነው ይመቀበላል። ያለችን አንድ ነፍስ ናት ለሁላችን። ያቺን ነፍስ አውጥቶ አስቀምጦ ጠረጴዛ ላይ ለኢትዮጵያ ህዝብና ነጻነት ከፍተኛ መስዋዕትነት የከፈለ ልጅ ነው ቴዲ። ይሄ ከዛ ሌላ በአማኝነቱ፣ በባህል አክባሪነቱ፣ በሃይማኖቱ፣ በታሪኩ እንደኔ ቀርባችሁ ባያችሁት ቴዲ ደግሞ ይበልጥ ታከብሩት ነበር። በጣም በጣም የሚገርም ሰው ነው። በኤርትራና በኢትዮጵያውያን መካከል ያለው የፍቅርና የህዝባዊ ትስስር በዳህላክ ስራው ላይ ታዩታላችሁ። በእስልምናና በክርስቲያኖች መካከል ያለው ስራ ሽመንደፈር ላይ ታዩታላችሁ። ሽመንደፈር ላይ እኔ እንግዲህ እንጃ ከሀምሳ በላይ ድምፃውያን ግጥም ጽፌ ያለው እኔ ግን ልመሰክር የምችለው የእሱን የብዕር ኃያልነት ነው። ከእውነት ከልብ የማደንቀው ልጅ ነው። ለምን የእስልምና ቤት ያለውን መንፈስና ቤተክርስቲያን ውስጥ ያለውን ጭሱን ነው የሚያገናኘው። ቴዲ ሲገጥም ልብ ብላችሁ ካዳመጣችሁትና ድንቅ የሆነ ገጣሚዎች ነው። ከዛ ላይ እንዳልኩት የማይደፈሩ ርዕሶች ማንሳት ብቻ ሳይሆን ሀብታም ነው በቃ። ስለዚህ ቅር እንዳይለኝ ሳለለው እንዳላልፍ ብዬ ቴዲዬ ወያኔ ፋይል ከፍቶብሃል ቤት ታውቃለህ ወተመት ቀር ስለመሰላቸው ለቀውሃል። ስትመለስ ግን የተፈቀደ ነገር ገምተሃል አልኩት ማለት ነው። አዎ አለም ስንቶቻችን ጠፍተን ተሰደን እንለቀ መሞት ካለብኝ እኔ ሞቼ ነገር መውጣት አለባት መጻሪ ወደ ቴዲ ስመለስ ያው እኔ አንዳንድ ሰው ላይ ስማማ ይችላል እኔ የኢትዮጵያ ክስተት ነው ቴዲ። የዚህ ዘመን የዘመናችን ክስተት ወደድንም ጠላንም ለሚጠሉትም ለሚወዱትም የኢትዮጵያ ክስተት ነው። ደግሞ አለው የኢትዮጵያ ክስተት በዘመናት ውስጥ የምታገኘው ሰው ነው ቴዲ። ይሄን ልቤ ሞልቼ ነው የምናገረው። ከዚህ በፊትም ተናግሬዋለሁ። ሶ ይሄ የዘመናት ክስተት የሆነ ሰው የራሱ የሆነ ችግር የለበትም ምናምን እያልኩ አይደለም፣ እንደዛ አይደለም። ግን በቃ ይህ ክስተት ነው። በምንም መንገድ ሐሳቡን መግለጽ የሚችል ፖለቲካውን የተረዳ የኢትዮጵያን ጉዞ የተረዳ የኢትዮጵያን ማንነት የተረዳ ታሪክ ያገናዘበ ብለህ ልትል የምትችለው በእውቀቴና በችሎታዬ መኖር ይችላለሁ ያለ መንግስት ጋር መጠጋት አያስፈልግም ባይበላ ሲቀር ብሎ ያሉት ከሚጠፋ የወለዱት ይጥፋ ብሎ የመናገር አቅም ያለው ሰው ነው። ቴዲ ቴዲ ቴዲን እንዴት አየው ቴዲን እንዴት አየህ የሚለዋል። ቴዲ ከመንግስት ጋር ሰርፎ አያውቅም። የኢትዮጵያ ዙም የሚያከብረው ለዛ ነው። መንግስት በመጣ ቁጥር የሚያለቀልቅ አርቲስት አይደለም። ሌሎቹ እናንተ ታውቋቸዋላችሁ። መንግስት በመጣ ቁጥር መንግስት አብሮ ፎቶው ከተነሳ አለቅላቂ። ቴዲ አፍሮ የህዝብ ሰው ነው። አንድ ምክንያት የሚጠቀሰው ደግሞ የቴዲ አፍሮ ከመጣ በኋላ ነገሮች ተቀይረዋል ወይም ደግሞ ይሄ የለውጥ ማዕበል አምጥቷል ቴዲ አፍሮ ከመጣ በኋላ ይባላልና፣ ቴዲ ላይ ያለሽ አስተያየት እንዴት ነው? ቴዲ እንት ነው የተለየ ልጅ ነው። እሱ ዘፋኝ ብቻ አይደለም መልእክተኛም ነው። ቴዲ የድሬድ ማረግ ድሬድ ሎክ ሳይኖረው እና ማሪያና ሳያጨስ ሬጌ በሬጌ ዳንኪራ የሚረቅድ በሬጌ ሙዚቃ ወይንም ሬጌን የሚዘፍን በዓለም ላይ ያየሁት እስካሁን አንድ ሰው ብቻ ነው። ማነው እሱ ደግሞ? እስቲ ገምት አንተ። ማሪዋና ሳይጠቀም ድሬድሎክ ሳይኖረው ወይም ጉድሩ ሳይኖረው ነገር ግን በሬጌ የሚደንስ እና ሬጌ የሚጫወት በሬጌ በመጫወት የጀመረ አንድ ሰው አለ። ይለፈኝ ጥያቄ። እሺ ቴዲ አፍሮ ነው። ቴዲ አፍሮ ነው። እንኳን ቴዲ ጉድሩ ወይም ቴዲ ድሬድሎክ ሊባል ቀርቶ ቴዲ ከነጭራሽ አፍሮ ይሉታል። እሺ ፕሮፌሰር፣ አፍሮነቱን ደሞ አይቻለውም። ለምን እንደሚሉት አላውቅም። አፍሮ አልነበረም ቴዲ። አዎ ቴዲ አፍሮም አይደለ ድሬድሎክም የለውም። እንትኑ ነው ሲጀምር አየ እሱ በነ ቦብ ማርሊ ኢንፍሉዌንስ ነው። በነ ፒተር ቶሽ የሚባል ሌላም ነበር እንትኖች ፒተር ቶሽማ
ማሪዋና በጣም ያጨሰ ዶክተርስ ስሞክ ኢት ፕሮፌሽናልስ ስሞክ ኢት አርቲስትስ ስሞክ ኢት ዋይ ኖት ዩ ኖ ኢት እንደዚህ ያለ ሁሉ እየዘፈነ ብዙ አስተዋቋል እንትነን ይሄንን ማሪዋናን በዛ ዌስተርን ሄሚስፌርስ በዛ ባለበት እና እንደዛ ነው እና ቴዲ ሲጀምር በዛ በእንትና በሙዚቃ በሬጌ ተጽኖ ነበር የጀመረው እና ኃይለ ስላሴ እንደዚህ እንደዚህ የሚለው ሁሉ ከነሱ ሲሉ የሰማውን ነው አዎ እርግጥ ኃይለ ስላሴ ነው የታገለ ትውልድ ደግሞ አለ እና ያ ትውልድ ደግሞ እሱ ይሄንን ሲዘፍን ስለ ኃይለ ስላሴ ጠንቅቆ ስለማያውቅ ነው ይሄ ልጅ በኋላ መጥቶ የሚዘፍነው ያሞገሰሳቸው የሚሉም ሰዎች ነበሩ አዎ አዎ እና ያው እሱ እንግዲህ ከሬጌ ተነስተው ነው ይሁን